ሰላም ጤና ይስጥልን የተወደዳችሁ የፈታዴሊ ቤተሰቦች ለተሰኞ ከረፋድ የተሰሙ መረጃዎችን ይዘናል። ከግንባር መረጃ የተሰማ ብስራት አለን። በቅድሚያ መረጃውን እናስተዋውቅ። የህወሓት ኃይል በከባድ ሽንፈት ሰሜን ወሎን ለቆ ለመውጣት ተገዷል። በአሁኑ ሰዓት እየወጣ ያለው ጦር የት ጋር ሄዶ እንደሚቆም ግልጽ አይደለም። ከሰሞኑ በተለይ በፋኖ በኩል በየቀኑ ፋታ የማይሰጥ ማጥቃት መፈጸሙ ብሎም የድሮኑና የአየር ጥቃቱ ህወሓት ፊቴን ወደ ኤርትራ ላዞር ነው አለ። ታጣቂውን ወደዚያው እያጓጓዘ መሆኑን አስታውቋል። ቃል አቀባዩ ጌታቸው ረዳና ማዕከላዊ ኮሚቴው መግለጫ ሰዷል። ደቡብ ትግራይን ትተን ወደ ሰሜን ዞረናል ያለበትን መግለጫ እንመለከተዋለን። ኢትዮጵያን ከማዕቀብ የሚጋርዱት አሜሪካዊ ሴናተር ከስልጣን ሊለቁ ነው። ሴናተር ጂም ኢንሆፍ ከወራት በኋላ ጡረታ ይወጣሉ። ታዲያ በስልጣን ዘመናቸው የመጨረሻው ይሆናል የተባለ ጉዞ ወደ ኢትዮጵያ አድርገዋል። አሁን አዲስ አበባ ይገኛሉ። ሴናተሩን ምን አመጣቸው? ኢትዮጵያ ላይ ከሰሞኑ እያዣበበ ያለው ማዕቀብስ? ተያያዥ መረጃ አሰናድተናል። የጋምቤላ ክልል የኢሰመኮ ሪፖርት ውድቅ አደረገ። ሪፖርቱ ለጠላት የወገነ ነው ሲል አጣጥሎታል። ክልሉ ኢሰመጉን አምርሮ የወቀሰበትን መረጃ ይዘናል። ታጣቂዎች የሙገር ሲሚንቶ ኃላፊን አገቱ። 6 የሚሆኑ ታጣቂዎች ኃላፊውን አግተው በሚሊዮኖች ጠይቀዋል። የእገታውን ጉዳይ ከምስክሮች የተገኘ መረጃ አካተናል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ለጌታቸው ረዳ አንድ መልእክት መልስ ሰጥቷል። በምን ጉዳይ? የረፋዱ መረጃችን መልስ ይዟል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅ ትግሬ ነኝ፣ ትግራይን እንድከላከልም ፈጣሪ ትዕዛዝ ሰጥቶኛል በማለት አወዛጋቢ መልእክትን አስተላልፏል። ይህን ሰው ጠቅላይ ሚኒስትር አብይ አህመድ አዲስ አበባ ድረስ ጠርተው ለማግባባት ሞክረው ነበር፣ አልተሳካም። ሙሉ መረጃውን ይዘነዋል። ቆይታችሁን ከሰዓቱ መረጃ ጋር እንድታደርጉ እንጋብዛለን። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። ህወሓት በመጨረሻ ከሰሜን ወሎ ለቆ መውጣት ግድ ሆነበት። ከፍተኛ የሆነ የኃይል ማፈግፈግ እየታየ ነው። ከአንድ ወር በላይ በሰሜን ወሎ የተዋጋው ህወሓት ከፍተኛ የሆነ የኃይል መመናመን ስላጋጠመው ሰሜን ወሎን ለቆ መውጣት ግድ ሆነበት። ህወሓት ራሱም አምኗል። የመከላከያ የአማራ ልዩ ኃይልና ፋኖ የተቀናጀ የየቀኑ ጥቃት የህወሓትን አቅም ቀስ በቀስ ያመናመነው መሆኑን የታወቀው በተለይ ባለፉት ሳምንታት የፋኖ በጥልቀት ወደ ህወሓት ምሽግ እየገባ ፋታ በማይሰጥ ሁኔታ ማጥቃት ህወሓትን ክፉኛ ዋጋ ያስከፈለው መሆኑን የሚነገረው። ከዚህ ባለፈ የአየር ኃይሉ በተለይም ተከታታይነት ያላቸው የድሮን ጥቃቶችም የህወሓትን ተዋጊ አስመርሯል። ብዙ ዋጋም ተከፍሏል። ህወሓት ሰራዊቱን በዚህ መስዋዕትነት እዛ ቦታ ላለማቆየት መወሰን የነበረበት ቀደም ብሎ ቢሆንም ከብዙ የሰራዊቱ እልቂት በኋላ በመወሰን ኃይሉን ማሸሽ ግድ ብሎታል። ትላንት በአራዱምና በጎብዬ ከፍተኛ አየር ድብደባ ከተፈጸመበት በኋላ አዳሩን ለቆ ለመውጣት እንደወሰነ ተነግሯል። የህወሓት ኃይሎች ዛሬ ጎብዬን ሙሉ ለሙሉ ለቀው መውጣታቸው ተነግሯል። ህወሓት ለቆ እንዲወጣ ያስገደደው አላባራ ያለው የድሮን ድብደባ ነው። የህወሓት ኃይሎች ጎብዬ የነበራቸውን ንብረት ሳይዙ ጭምር ጥለው እንደወጡ ተነግሯል። የህወሓት ኃይሎች ስቦ መምታት በሚለው የመከላከያ ስትራቴጂ ከፍተኛ ጉዳት ደርሶባቸዋል። ከአራዶም ተነስተው እስከ አለ ውሃ ድረስ እልፍ የህወሓት ሰራዊት አልቋል። በዚህ ግንባር ህወሓት ለምን ዓላማ ውጊያ ሲያደርግ እንደነበር ለብዙዎች ግልጽ አይደለም። ይህም ህወሓትን ዋጋ ያስከፈለው ይመስላል። በጎብዬ አቅራቢያ በበላጎ ተራራ ምሽጎች ተሰብረዋል። በጎብዬ ግንባር አስክሬን ጭምር ሳይዙ ወደ ኋላ ለመሸሽ ተገደዋል። በተለይም ትላንት በአራዶምና በጎብዬ የተፈጸመው የአየር ጥቃት መሪዎችን ሳይገድል እንዳልቀረ ተነግሯል። ህወሓት ይህን ውሳኔ ያሳወቀውና ሰራዊቱም መሸሽ የጀመረው የአየር ጥቃቱ ከተፈጸመ በኋላ ነው። በተለይም አራዶም አካባቢ በተሰበሰቡት የህወሓት አዋጊዎች ላይ የተሳካ አየር ጥቃት መፈጸሙን የሚያመለክቱ መረጃዎች አሉ። ትላንት ወደ ወልዲያ ከተማ ሲተኩሱበት የነበረውን ጀነራል መድፍም እንዳሸሹ ተነግሯል። መድፉ ጋላ ሜዳ ላይ ተጠምዶ ህዝብ ለማሸበር ወደ ወልዲያ ሲተኮስበት የነበረ ነው። የህወሓት ኃይል በአሁኑ ሰዓት ተበታትኖ ወደ ዋጃ ጥሙጋ አቅጣጫ እየተጓዘ ይገኛል። ሲሄዱ በድሮን ሲመቱም ተበታትኖ እንደሚሄዱም ተነግሯል። በተመሳሳይ በአዲርቃይ ግንባርም ወደ ዛሬም አቅጣጫ ሲያጠቃ የነበረው የህወሓት ኃይል ተመልሶ ወደ በረ ማርያም አዲርቃይ እየሸሸ መሆኑ ተረጋግጧል። ህወሓት ኃይሉን ከሰሜን ወሎና ከሌሎችም አንዳንድ ግንባሮች በሽንፈት ያስወጣ ቢሆንም የህወሓት ምርኮኞች እንደሚሉት በአፋርና በጎንደር አቅጣጫ ሌላ ውጊያ መክፈት እቅድ እንዳላቸው ተናግረዋል። ህወሓት በቀጣይ በጎንደርና በአፋር አቅጣጫ አዲስ ጥቃት መክፈት እቅድ እንዳለው ምርኮኞቹ አረጋግጠዋል። ህወሓት በራያ ከፍተኛ ኪሳራ ደርሶበታል። የራያን ህዝብ ዋጋ ከማስከፈልና ሰራዊቱን ከማስጨረስ በዘለለ ምንም ያገኘው ጥቅም አልነበረም። ከጎብዬ እስከ ራያ ቆቦ ድረስ በርካታ የህወሓት ተዋጊ አልቋል። አካባቢው ለአየር ጥቃት ምቹ በመሆኑ ድሮን ከፍተኛ ጉዳት አድርሶባቸዋል። አብዛኞቹን ከባድ መሳሪያዎች በዚህ ግንባር አጥቷል። ጥምር ጦሩ ማጥቃቱን በዚህ ፍጥነት ከቀጠለና የህወሓት ኃይልም ከሰሜን ወሎ ለቆ መውጣቱን ከቀጠለ
በአጭር ጊዜ ውስጥ ቆቦና መላው ራያ ከህዋት ኃይል ነጻ ይወጣሉ ተብሎ ይጠበቃል። በሌላ መረጃ ህዋት ከኤርትራ ጋር ለመፋለም ሰራዊት ማጓጓዝ መጀመሩን አረጋግጠ ህዋት ከፍተኛ የሆነ የኃይል መዛባት አጋጥሞታል። በአሁኑ ሰዓትም በየግንባሩ የከፈለው ከባድ መስዋዕትነት የግድ የኃይል ሽግሽግና ማብቃቃት ስራ ውስጥ እንዲገባ ያደረገው መሆኑን ራሱ ህዋት አምኗል። አሁን ፊቱ ሙሉ በሙሉ ወደ ኤርትራ እያዞረ መሆኑን አረጋግጧል። ከአንድ ወር በላይ በተደረገው የሰሜን ወሎ ውጊያ ህወሓት በርካታ ኃይሉን ካጣ በኋላ በኢትዮጵያ ኃይሎች በኩል ገና ዋናው ጦርነት እንዳልተጀመረ ሲያውቀው የግድ ሙሉ ኃይሉን ትግራይና ትግራይ ላይ ብቻ ተወስኖ ራስን የማዳን ስራ እንዲሰራ እያደረገው መሆኑ ታውቋል። በዚህም ህወሓት ከማዕከላዊ ወታደራዊ ኮማንድ በሚል በሰጠው መግለጫ እንደዚሁም በራሱ በጌታቸው የትዊተር ልጥፍ በግልጽ አምኗል። ጌታቸውም ሆነ የህወሓት መግለጫ እኛውን ኃይላችንን ከሰሜን ወሎ አውጥተን የማሸጋሸግ ስራን እየሰራን ያለ ነው፣ ኢሳያስና አብይ ሌላ አዲስ የተቀናጀ መጠነ ሰፊ ጥቃት ሊከፍቱብን እንዳሰቡ ስለፈለጉ ነው በማለት ነው። በሁለቱም መረጃዎች አሁን ዋነኛው የውጊያ ቀጠና በኤርትራ አቅጣጫ መሆኑ ተረጋግጧል። ጌታቸው ረዳም ሆነ የራሱ የህወሓት መግለጫ የኢትዮጵያ መንግስት ሙሉ አቅሙን ለኤርትራ አሳልፎ ሰጥቷል፣ ስለዚህ ቀሪው ፍልሚያችን በኤርትራው መስመር ይሆናል የሚል አይነት ይዘት ያለው መግለጫ ነው ያሰራጩት። ህወሓት በዚሁ ከትግራይ ማዕከላዊ እዝ የተሰጠ መግለጫ በሚል ባሰራጨው መግለጫ ደጋግመን የሰላም ጥሪ ብናቀርብም ጠላት ይፋ የወረራ ከጀመረ አንድ ወር ተኩል ሆኖታል። ጠላት ህልሙን በኃይልና በጦርነት ለማሳካት እየሞከረ ነው። የአብይ አህመድ ፋሽስታዊ ቡድን የአምባገነኑን ኢሳያስ አፈወርቂን መመሪያና ትእዛዝ ተቀብሎ የኢትዮጵያን ሀብትና የሰው ኃይል ለአምባገነኑ ኢሳያስ አፈወርቂ አስረክቧል። አሁን ካለው ነባራዊ ሁኔታ አንጻር የትብብሩን ወረራ በአስተማማኝ ሁኔታ ለመቋቋም የሚያስችል ቦታና አቅጣጫ ማሻሻል አስፈላጊ ሆኖ ተገኝቷል። በዚህ መሰረት በደቡብ አቅጣጫ ከገባንባቸው የአማራ አካባቢዎች በራሳችን ፍላጎት ለቀናል። ሰራዊታችን ይህንን ውሳኔ ላለፉት 3 ቀናት ሲተገብር ቆይቷል። እዚህ ጋር ሊታወቅ የሚገባው ይህ ከጦርነት ውጭ የተደረገው በራሳችን ተነሳሽነትና ውሳኔ ብቻ መሆኑን ነው በማለት አሁን ሌላ ወሳኝ ጦርነት በተለይ ከኤርትራ ጋር መኖሩን በግልጽ አመላክቷል። በአሁኑ ወቅት የአብይ መንግስት ተደጋጋሚ የመልሶ ማጥቃት እርምጃ የህወሓቱ ቃል አቀባይ ጌታቸው ረዳም በተመሳሳይ መልኩ በትዊተርና በፌስቡክ ልጥፎቹ ያለው ይህንኑ ነው። በዚህ መልእክቱ እንዲህ ነው ያለው። የአብይ አህመድ ወረራ በውጤታማነት በመክሸፉና አገዛዙ ሀብቱን ሙሉ በሙሉ ለኢሳያስ አፈወርቂ በማስረከብ በሌሎች ቦታዎች ወረራዎችን ለመከላከልና የሁለተኛውን ዙር የዘር ማጥፋት ዘመቻ ለመቀልበስ ሰራዊታችን ወደ ሌላ ቦታ እየተዘዋወረ ነው ብሏል። ወደ ቀጣዩ መረጃችን ስንሻገር ኢትዮጵያን ከማዕቀብ የሚጋርዱት አሜሪካዊ ሴናተር ሊወርዱ ነው። ሴናተር ጂም ኢንሆፍ ለመጨረሻ ጊዜ አዲስ አበባ ገቡ። በርካቶች የኢትዮጵያ የክፉ ቀን ወዳጅ ብለው ይጠሯቸዋል። አሜሪካዊ ሴናተር ጂም ኢንሆፍ ኢትዮጵያን ከበርካታ ማዕቀቦች የተከላከሉ ሰው ናቸው። እኚህ ሴናተር ዛሬ እግራቸው አዲስ አበባ ረግጧል። ጠቅላይ ሚኒስትር አብይና ሌሎች ከፍተኛ ባለስልጣኖች አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ለሴናተሩ እንኳን በድጋሚ ወደ ኢትዮጵያ በደህና መጡ ሲሉም መልካም ምኞታቸውን ገልጸዋል። የኢትዮጵያ ወዳጅ እንደሆነ የሚነገርላቸው ሴናተር ጂም ኢንሆፍ አዲስ አበባ መግባታቸው ታዲያ ከስጋት ጋር ተያይዟል። የሴናተሩ ጉብኝት በስልጣን ዘመናቸው የመጨረሻው ይሆናል ተብሏል። ሴናተሩ በያዝነው የፈረንጆች ዓመት መጨረሻ ጡረታ እንደሚወጡ መናገራቸውን ሲቢኤስ ሚዲያ ዛሬ ዘግቧል። የእሳቸው ከስልጣን መልቀቅ ውሳኔ ኢትዮጵያን ያለ ተከላካይ ያስቀራት ይሆናል በሚል ተሰግቷል። ሴናተር ጂም ኢንሆፍ በርካታ የምዕራብ ሀገራት በአንድ ላይ ጎራ ፈጥረው ኢትዮጵያ ላይ ማዕቀቦችን ለማስጣል በተረባረቡብን ጊዜ ለብቻቸው ወጣ ብለው ለየት ያለ አቋም ያሰሙ ሰው ናቸው። ኢትዮጵያ ታላቅ አገር ናት ብለው የመሰከሩ ሲሆን በውስጥ ጉዳያቸው በራሳቸው የመፍታት አቅም አላቸው ሲሉ የተናገሩም ነበሩ። የኢትዮጵያን አሜሪካን ሲቪክ ካውንስል በዲሴምበር 2021 ከከፍተኛ አሜሪካ ባለስልጣናት ጋር ባደረገው ስብሰባ ሴናተር ጂም ኢንሆፍ ኢትዮጵያን በጄኖሳይድ ለመጠየቅ በሴኔት ቢሮ የታሰበው ኤችአር 4350 አንቀጽ 6464 ዲተርሚኔሽን ኦፍ ፖቴንሻል ጄኖሳይድ ኦር ክራይምስ አጌንስት ሁማኒቲ የሚለው ሙሉ በሙሉ ህጉን መሰረዙን ይፋ ያደረጉት እሳቸው ነበሩ። በዚህም የኢትዮጵያን አሜሪካውያን ሲቪክ ካውንስል ፕሬዚዳንት ዲያቆን ዮሴፍ ተፈሪ ለሴኔተር ጂም ኢንሆፍ የክፉ ቀን የቁርጥ ወዳጃችን ኖት ሲሉ ምላሽ አድርሰዋቸው ነበር። ሴናተር ጂም ኢንሆፍ በአሜሪካ በአንድ ደረጃ ከፍ ያለ ስልጣን ካላቸው የሴኔት አባላት መካከል ናቸው። ከኮንግረስ ወይም ከክልል ህግ አውጪ ኮሚቴ አባላት እጅግ ከፍተኛ የሆነ ስልጣን ባለቤት ናቸው። አሁን ላይ ከሚመሯቸው ልዩ ልዩ የሴኔት ኮሚቴዎች መካከል የወታደራዊ አገልግሎት አንዱ ነው። ይህ ስልጣናቸው በአሜሪካ የወታደራዊ ፖሊሲ፣ የቴክኖሎጂ ሁኔታ፣ ወታደራዊ በጀት፣ የኒውክሌር መርሃ ግብር ወዘተ ላይ ከፍተኛ ተጽዕኖ አለው። በተለይም በአሜሪካ የውጭ ወታደራዊ አቋም ላይ ልዩ የውሳኔ ሰጪነት ሚናው ይጎላል። ሴናተሩ በግንቦት 2021 ኢትዮጵያ ልትደገፍ ይገባታል ማለታቸው ይታወሳል።
ጂሚን ሆፍ ስለ አፍሪካ ያላቸው ሐሳብ ከአሜሪካ ጥቅም አንጻር የምስራቃውያን ግስጋሴን ለማስቆም አፍሪካ ዋነኛ አጋር ትሆናለች የሚል ነው። አፍሪካ ለአሜሪካ ብሔራዊ ወታደራዊ ስትራቴጂ ወሳኝ ናት በማለት እስከዛሬም ይናገራሉ። በቅርብ በተደረገ የሴኔት ምክክር ላይ ለፕሬዝዳንት ባይደን ክቡር ፕሬዝዳንት እንደ ወታደራዊ አገልግሎት ኮሚቴ ሰብሳቢነቴ ብሔራዊ መከላከያ ስትራቴጂያችንን ውጤታማ አፈጻጸም ማረጋገጥ ቅድሚያ የሚሰጠው ነው ሲሉ ተደምጠው ነበር። አክለውም ከቻይናና ሩሲያ ጋር ለመወዳደር የአሜሪካን ብሔራዊ ደህንነት ለማስጠበቅ አፍሪካ ቁልፍ ሚና እንዳላት ለመናገር ሻለው ነበር ሲሉ ደጋግሞ ሲናገሩ የነበረው። አሁን ላይ በህዋስ ሰዎች የሚመራ ሎቢስት የአሜሪካ ሴናተሮች ሌላ ዙር ማዕቀብ ኢትዮጵያ ላይ ለማስጣል እየሰሩ እንደሆነ ይነገራል። ለዚህም ባለፈው ሳምንት ሴናተር ሜንዴዝ ከዓለም የጤና ድርጅቱ ቴድሮስ አድሃኖም ጋር ከተነጋገረ ወዲህ በሴኔቱ ኢትዮጵያ ላይ የተጣለው ማዕቀብ የት አለ ሲል መጠየቁ ይታወሳል። ሰውየው የስቴት ዲፓርትመንትን የማዕቀብ ክፍል በማወያየት ኢትዮጵያ ላይ ማዕቀብ እንዲጣል ከሰሞኑ እየወተወተ መሆኑ በህዋት ቃል አቀባይ ጌታቸው ረዳ ጭምር በይፋ ምስጋና የተሰጠበት ነው። ታዲያ ከወራት በኋላ ወደ ጡረታ የሚያመሩት ሴናተር ጂሚ ኢንሆፍ እየመጣ ካለው ከዚህ ጫና አገሪቷን ያስጥሉ ይሆናል ተብሎ ይገመታል። በይፋ ወደ ኢትዮጵያ መጣቸው ጉዳይ ምን እንደሆነ ግን እስካሁን አልተነገረም። ሆኖም ከሰሞኑ እያጠላ ያለውን የማዕቀብ ደመናን የሚቃረን የአጋርነት ጉዞ ሆኖ የሚታይ ይሆናል። ወደ ቀጣይ መረጃ አለፍን። ታጣቂዎች የሙገር ሲሚንቶ ኃላፊን አገቱ። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነ ሾፌራቸው በታጣቂዎች መታገታቸውን አንድ የዜና ምንጭ አመልክቷል። ምክትል ስራ አስኪያጁ የታገቱት መስከረም 18 2014 ወደ ፋብሪካው እየተጓዙ ባሉበት ወቅት መሆኑ ተዘግቧል። መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ ለማድረጉን የዜና ምንጩ ጉዳዩን ከሚከታተለው የፋብሪካው ሰራተኞች ለማጣራት መቻሉ ተነግሯል። እገታውን የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴርና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉ ተመላክቷል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን የፋብሪካው ሰራተኞች ተናግረዋል። ምክትል ስራ አስኪያጁን ከነ ሹፌራቸው አግተዋል የተባሉ 6 የታጠቁ ኃይሎች ሲሆኑ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳ በርጋ ወረዳ ልዩ ስሙ ሙኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ይገኛል። በሲሚንቶ አምራች ድርጅቶችና ባለስልጣናት እንዲሁም ሰራተኞች ላይ መሰል የእገታ ተግባራት ከ3 ዓመታት ወዲህ እየተበራከተ ይታያል። በተከታይ መረጃችን የጋምቤላ ክልል የኢሰመኮር ሪፖርት ውድቅ አደረገ። የኢሰመኮር ሪፖርት ለጠላት የወገነ ነው ሲል አጣጥሎታል። የጋምቤላ ክልል መንግስት የኢሰመኮር ሪፖርት ለጠላት የወገነ ነው ሲል በመግለጽ ሪፖርቱን እንደማይቀበለው ገለጸ። የጋምቤላ ክልል ኢሰመኮ ሰኔ 7 2014 ዓ.ም በጋምቤላ ክልል ጋምቤላ ከተማ ላይ ተፈጥሮ በነበረው ውጊያ ተከትሎ በክልሉ ኃይሎች ሚሊሻና ተባባሪ ወጣቶችን ሲመሩ የነበሩ አመራሮች አማካይነት ደረሰ ባላቸው የሰብአዊ መብቶች ጥሰት ላይ ያወጣውን ሚዛናዊነት የጎደለውና የአንድ ክልል የጸጥታ ተቋምን ከተራ አሸባሪ ቡድን ተላላኪ ጋር በአንድነት ያየ ነው ሲል ገልጿል። ሪፖርቱ ከሁሉ በላይ በክልልና በአገር ላይ ደርስ የነበረ ከፍተኛ ጥቃት በመቀልበስ ሂደት የህይወት መስዋዕትነት የከፈለውን የጸጥታ ተቋማችንን በጅምላ የፈረጀና የተገኘውንም ድል በዜሮ ያባዛ ሆኖ አግኝቶታል ብሏል። በዚህም የጋምቤላ ክልል መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርትን እንደማይቀበለውና አጥብቆ እንደሚያወግዘው ገልጿል። አክሎም የክልሉ መንግስት ምንም እንኳን አንድም የዜጋ ህይወት እንዲጠፋ የሚፈቅድ ባይሆንም በጥፋት ቡድኖቹ በተከፈተብን ጥቃት ከንጹሐን ዜጎች እንዲሁም የጸጥታ አካላት ህይወት መጥፋት ጋር ተያይዞ ኮሚሽኑ ያወጣው የምርመራ ሪፖርት ግኝት እጅግ የተጋነነና በወቅቱ መሬት ላይ የነበረውን ጥሬ ሀቅ ያላገናዘበ ነው ብሏል። የኢትዮጵያ ህዝቦች በጋምቤላ ከተማ ውስጥ ኦነግ ሸኔና ጋነግ የፈጸሙት ወረራና ጥቃት ብዥታ ተፈጥሮ የክልሉ መንግስትና ህዝብ በወቅቱ የተደረገውን ተጋድሎና ለዚህም የተከፈለውን መስዋዕትነት በዜሮ ያባዛ፣ ከሁሉ በላይ የክልሉን የጸጥታ ኃይል ሞራል የሚያዳክም፣ ጸረ ሰላም ኃይሉንና መንግስትን በአንድ ሚዛን ላይ አድርጎ ያየ፣ በአጠቃላይ ለጠላት የወገነ ሪፖርት ሆኖ አግኝተነዋል ሲል አሳውቋል። በተከታይ መረጃችን ሽመልስ ለጌታቸው ረዳ መልስ ሰጠ። የህወሓት ቃል አቀባይና የማዕከላዊ ኮሚቴ አባል የሆነው ጌታቸው ረዳ ትላንትና ከትላንት ወዲያ በተከበረው የኢሬቻ በዓል አስመልክቶ መልካም ምኞት መግለጫ አስተላልፎ ነበር። በትዊተር ገጹ ባሰፈረው መልእክት መልካም ኢሬቻ ለኦሮሞ እህት ወንድሞቻችን ሲል ለጥፎ ነበር። በትዊተሩ አስተያየት የሰጡት ነገሩን የፖለቲካ ስራ አድርገው ተመልክተው ነበር። ጌታቸው ስለ ኢሬቻ መልካም ምኞት ማስተላለፉን በተመለከተ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ በሚዲያ ቀርበው መልስ ሰጥተውበታል።
በዓሉ በሰላም መጠናቀቁን አስመልክቶ አቶ ሽመልስ በሰጡት መግለጫ የዛሬ 5 ዓመት ሆራር ሰዴ ላይ ምን አይነት አሰቃቂ ነገር እንደተከሰተ እናስታውሳለን። ያንን አልፈን አሁን በሰላም ማክበር ችለናል ያሉ ሲሆን ያን ይሄንን መብት የከለከሉ ሰዎች ይሄን ግድያ የፈጸሙ ሰዎች አሁን በዓሉን የፖለቲካ መጠቀሚያ ለማድረግ ይፈልጋሉ። በዚህ ሸኔን አስተማርተው ኢሬቻን ለማስበጥበጥ የራሳቸውን ኃይል አስተማርተው ያን የፈጸሙት ግድያ እንዲደረግ ይፈልጋሉ። በሌላ በኩል ደግሞ እንኳን አደረሳችሁ ይሉናል። እነሱ የፈለጉት ለሞት ለግጭት ለአፍረት ነበር ግን አልተሳካም ሲሉ ለጌታቸው የተሰነዘረ መልስ ሰጥተዋል። አቶ ሽመልስ በዓሉ በሰላም ተጠናቋል ቢሉም በበዓሉ የተቃውሞ ድምጾች መሰማታቸውን ግን አላነሳሱም። የብሔር ግጭትን የሚያባብሱ አቋሞች መንጸባረቃቸው፣ ዳውን ዳውን የሚሉ መልእክቶች መሰማታቸው፣ ለኦነግ ሸኔ ድምጽ ሆነው የተገኙ ዳውን ዳውን ጋምቤላ አይነት መፈክሮች መነገራቸው ይታወሳል። በመጨረሻው መረጃችን ትግራይ ነኝ ትግራይን እከላከላለሁ፣ አወዛጋቢው የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ልጅ መልእክት። የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ልጅ የሆኑት የአገሪቱ ጦር ከፍተኛ የጦር መኮንን ጀነራል ሙሆዚ ካይኒሩጋባ ትግራይ ነኝ የማለቱ ጉዳይ ግራ አጋብቷል። ሰውየው በትዊተር ገጹ ላይ ባሰፈረው መልእክት ላይም ትግራይ ሁልጊዜም በልቤ ውስጥ ናት፣ በዚህም ትግራይን ለመውደድና ለመከላከል ከአምላኬ ከኢየሱስ ክርስቶስ የተሰጠኝ ትእዛዝ ነው። ሰላምታ ለዝርያዎቼ ወይም ለጎሳዎቼ በማለት ወይም በቀጥታ ግሪቲንግስ ቱ ማይ ትራይብ በቀጥታ ቃል በቃል ትግሬ ነኝ ብሏል። ይህ ጀነራል ከዚህ ቀደምም የህወሓት ሰዎችን በኡጋንዳ በከፍተኛ ደረጃ በማዘጋጀት በኢትዮጵያ በኩል ወቀሳ ሲደረግበት የቆየ ሲሆን ከብዙ ጥረት በኋላ ወደ ኢትዮጵያ መጥቶ ከኢትዮጵያ ባለስልጣናት ጋር ሰፊ ውይይቶችንም አድርጎ ነበር። በጊዜውም ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ሰው የሚመራው የኡጋንዳ በኢትዮጵያ ውስጥ ጉዳይ መልክ እንዲይዝ ለማድረግም አዲስ አበባ ድረስ መጥተው እንዲወያዩ ግብዣ በማቅረብ ተደርጎለትም ነበር። በጊዜውም ከሱ በተጨማሪ የኡጋንዳ የውጭ ጉዳይ ሚኒስትር ዴታ ኦኬሎ ኦሬም እና ሌሎች የደህንነትና ወታደራዊ ከፍተኛ አመራሮች ነበር አዲስ አበባ ገብተው ምክክር ያደረጉት። ይሄው የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ልጅ ሙሆዚ ካይኒሩጋባ የሀገሪቱ ጦር ከፍተኛ የጦር መኮንን ጀነራል ሲሆን ለይፋዊ የስራ ጉብኝት አዲስ አበባ በዚሁ በኢትዮጵያ ውስጥ ጉዳይ ጣልቃ እንዳይገባም ብዙ ምክክር ተደርጎ መግባባት ላይ ተደርሶም ነበር። ሰውየው በደንብ ሲታይ ተጨባጭነት ያለው አቋም ያለው ሆኖ አይታይም። ከዚህ ቀደም ደግሞ ዳግማዊ ምኒልክ አያታችን ናቸው፣ ኢትዮጵያም የምስራቅ አፍሪካ አካል ናት፣ በመሆኑም ኢትዮጵያ እንድትፈርስ አንፈልግም፣ ኢትዮጵያን እንወዳታለን በማለትም በአንድ ትዊተሩ ላይ ሀሳቡን አጋርቶ ነበር። ይህ ሰው ከህወሓት ጋር ብቻ ሳይሆን ከግብጾች ጋርም የኢትዮጵያን ጥቅም በሚጎዳ መልኩ እየሰራ መሆኑ የታወቀ ሲሆን እስካሁን ባለው ሁኔታ ኢትዮጵያ ከኡጋንዳ ጋር ያላት ግንኙነት እንዳይበላሽ ለማድረግ ነገሮችን በጥበብ የያዘች ይመስላል። አሁን ግን ጀነራል ሙሆዚ ካይኒሩጋባ ትግራይን እከላከላለሁ በማለት ግልጽ የሆነ ጣልቃ ገብነትና የኢትዮጵያ ሉዓላዊነት መዳፈር ውስጥ ገብቷል። በቀጣይ በኢትዮጵያ መንግስት በኩል ምን ሊባል እንደሚችል የሚታይ ይሆናል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።